በጣም የተመቸችኝ ስቶሪ ነች። አንዱ ባል ምን አደረገ መሰላችሁ? ባገባ ማግስት ሷ ገና ከንቅልፏ አለቀች። ጸበሎ ነው የወረደው። ኮሽታም አላሰማም። እሱ እንቁላሉን ጠብሶ ውሃ የጆሃ ይዞ መጣና ቀሰቀሳት። ምንድነው? አለች። ሸተታት። ቁርስ አዘጋጅቷል። አስተጣበ። ባፍ ባፋ ያጎረሰ ምን አይነት ባል ነው የሰጠኝ? እንዴት አይነት የተባረከ ባል ነው የሰጠኝ? ብላ ሳትጨርስ ውሃውን አስተጣጥቦ እንደገና ፎጣ አቅርቦ አጠገቧ ቁጭ አለና ያደረኩትን ሁሉ ልብ ብለሻል ሆዴ? አዎ ሆዴ አለች። ከነገ ጀምሮ እንዲህ እንዲደረግልኝ ነው የምፈልገው። አውቆ እሱ ማብሰል ይችላል፣ መስራት ይችላል፣ ሁሉም ማድረግ ይችላል። ነገ አይሰራም። ከነገ ጀምሮ እንዲህ ተነስተሽ ሳልነሳ ነው ይሄን ሰራተኛ ነው እንጂ ሚስት አይደለም። በጣም የሚገርም ትምህርት ነው። መምህር ሲሳበበ እናመሰግናለን። አስተያየታችሁን ኮሜንት ላይ ጻፉልኝ።